አሁን ያለንበት የክረምት ወቅት በመላ ሀገሪቱ ሊባል በሚችል መልኩ አብዛኛው ክፍል በዘር ይሸፈናል። እንደ ግብርና ሚኒስቴር መረጃ ከሆነ ደግሞ በዘንድሮ የምርት ዘመን ወደ 13 ሚሊዮን ሄክታር የሚጠጋ መሬት በዘር ለመሸፈን ታቅዶ እየተሰራ ይገኛል። የምርት ዘመኑን ውጤታማ ለማድረግና አርሶ አደሩን ይበልጥ ተጠቃሚ ለማድረግም በግብርና ባለሙያዎች ከሚሰጠው ሙያዊ ድጋፍ በተጨማሪ የግብዓት አቅርቦቱ ላይ መንግስት ከፍተኛ ትኩረት ሰጥቶ ሲሰራ ቆይቷል። እስካሁን ባለው ሂደትም በምርት ዘመኑ ወደ ሀገር ውስጥ ለማስገባት ከታቀደው ከአንድ ሚሊዮን ሜትሪክ ቶን በላይ ማዳበሪያ 90% የሚሆነው ወደ መሀል ሀገር ተጓጉዟል። 1,225,000 ወደብ የደረሰ 1,110,121.01 ሜትሪክ ቶን ወደብ ላይ ደርሷል ማለት ነው። ወደብ ላይ ከደረሰው ማዳበሪያ ደግሞ ወደ 1,936,046 ሜትሪክ ቶን ወይም ደግሞ በፐርሰንት 90% ወደብ ከደረሰው 90% ወደ ማዕከላዊ መጋዘን እስከ እሁድ ዕለት ሪፖርት ድረስ ከትላንት በፊት እስካለው ሪፖርት ድረስ ወደ ማዕከላዊ መጋዘን የተጓጓዘበት ሁኔታ ነው ያለው ማለት ነው። ወደ ማዕከላዊ መጋዘን የደረሰው ማዳበሪያ 90% ይሁን እንጂ ታዲያ እስካሁን ባለው ከመጋዘኖቹ ተነስቶ በመሰረታዊ ህብረት ስራ ማህበራት በኩል ለአርሶ አደሩ የደረሰው 45% ነው። በርከት ያለ ማዳበሪያም በተመሳሳይ ጊዜ ከወደብ ወደዚህ የገባ በመሆኑ የክልሎችም ሎጂስቲክስ ላይ እያጋጠማቸው ያለው ችግር አንዱ ምክንያት ተደርጎ ሊወሰድ ይችላል። እስካሁን ድረስ ወደ አርሶ አደር ተሰራጭቷል ብለን የያዝነው ሪፖርት 601,144.08 ሜትሪክ ቶን ነው። ከገባው 45% ማለት ነው። አርሶ አደሩ የዘር ወቅት ሲቃረብ ማዳበሪያ የመውሰድ ልምዱን ለቁጥሩ ማነስ በምክንያትነት የጠቀሱት ወይዘሮ አይናለም በቅርብ ጊዜ ውስጥ ማዳበሪያ በአርሶ አደሩ እጅ እንደሚገባ ተናግረዋል። ከዚህ ባለፈ እንደ ሚኒስቴር መስሪያ ቤቱ ግንቦት 30ን ወደብ የደረሰን ማዳበሪያ ሙሉ ለሙሉ ወደ ሀገር ውስጥ የማስገባት እቅድ ቢኖረውም በተለያዩ ምክንያቶች ሳይደርስ ቀርቷል ነው የተባለው። ከዚህ ቀደም ሲያጋጥም ባልነበረ ሁኔታ ጅቡቲ ላይ ለመጫን እንቅስቃሴ ሲደረግ ዝናብ የሚያጋጥምበት ከፍተኛ ጎርፍ የሚያጋጥምበት ሁኔታ ተፈጥሯል። በዛ ምክንያት የጭነት ስራችን መስተጓጎል ሲገጥመው የነበረ ነው። ከዚህም በላይ ደግሞ ይሄ ማዳበሪያ ከውጭ ተጭኖ ሲመጣ በብትን ነው፣ በበልክ ነው የሚመጣው። መርከብ ላይ መቋጠር አለበት። የሚቋጠረው በማሽን ነው። የማሽን ብልሽትም አንዱ ሌላው ችግር ነበረ በመሀል እያጋጠመ ያለ። የሎጂስቲክስ አቅርቦታችንም በእቅዳችን መሰረት ሄዷል ለማለት ባይቻልም ግን የተደረገው ጥረት ጠንካራ በመሆኑ አሁን የደረስንበት የአፈጻጸም ደረጃ ላይ ደርሰናል ማለት ነው። ማዳበሪያውን ከወደብ ወደ ሀገር ውስጥ ለማስገባት በቅንጅት የሚሰራው የትራንስፖርት ሚኒስቴር በበኩሉ ሰኔ 15ን የመጨረሻ ቀን አድርጎ እየሰራ እንደሚገኝ ነው የገለጸው። በእኛ እቅድ መሰረት እስከ ሰኔ 15 ባለው ጊዜ እቅዳችንም እስከ ሰኔ 15 ለአርሶ አደሩ የገባውን ምርት ከወደብ ወደ ሀገር ቤት ማስገባት ነበር። እስከ ሰኔ 15 በእቅዳችን መሰረት እናሳካለን ብለን ነው እየሄድን ያለ ነው። ከማዳበሪያ በተጨማሪ የአርሶ አደሩን የምርት ዘር ፍላጎት ለማሟላት በ2011 የምርት ዘመን ተሰብስቦ ጥቅም ላይ ያለውንና ዘንድሮ የተሰበሰበውን የምርት ዘር ጨምሮ አስፈላጊው ዝግጅት መደረጉን ሚኒስትር ዴኤታዋ ወይዘሮ አይናለም ይናገራሉ። ከዚህ ከተሰበሰበው 1,077,508 ኩንታል ምርጥ ዘር ለዘር ጥራቱ ተረጋግጦ የተዘጋጀ እስከ አሁን እስከ ሰኔ 7 ድረስ ያለው ሪፖርት የሚያመለክተው 416,608.5 ኩንታል ምርጥ ዘር ነው ማለት ነው። በበቆሎ ምርጥ ዘር በኩል ያጋጠመውን እጥረት ለመፍታት ግብርና ሚኒስቴር ፓዮኒየር የሚያመርተውን የምርጥ ዘር በቆሎ ከኬንያ ወደ ሀገር ውስጥ በማስገባት ችግሩን ለመፍታት ጥረት ተደርጓል። እኛ ቅደን የነበረው ወደ 9,000 ኩንታል ነው። አሁን ባለው ተጨባጭ ሁኔታ ግን ማግኘት የተቻለው ወደ 5,800 ኩንታል ዘር ነው። እስከ ትላንት ድረስ ወደ 2,300 ኩንታል የሚሆነው አርሶ አደር እጅ ገብቶ ለዘር እየዋለ ያለበት ሁኔታ ነው ያለውና ይሄ ዝም ብለህ በቁጥር በኩንታል ስታየው ሲግኒፊካንት ላይመስል ይችላል። ግን አንድ ኩንታል ዘር 4 ሄክታር መሬት የመዝራት ፖቴንሻል አለውና በዚህ ደረጃ ነው እየሰራንበት ያለ ነው። ያቀድነውን ያክል ውጭም አክሰስ ማድረግ አልተቻለም። ያለውን ያክል ግን አስመጥተናል። መንግስት በየአመቱ ከ20 ቢሊዮን ብር በላይ ለማዳበሪያ ገዢ ወጪ እንደሚያደርግ መረጃዎች ያመለክታሉ።